ነው ልቤ ፍቅራይ በክልበትም እጅ ሰጥቶ ማደራ ለመደበትም አትመላለሽ ወጣ ፍሰፋም ነው እንዲያለችኩ እንቺ ይላለው ግን ለማንኛውም ፍሬክስ በእናትህ ፍሬክስ ባክ ይሁን ያይሽ ነው እንዴ ተንዶ ሞጃለሁ እሺ እንድታጥፈኝ ነው ፈልገው ቃፋይ ሰላም ሰላም ጤና ይስጥልኝ ውድ ቻናሌ ቤተሰቦች እንዴት ናችሁ ደህና ናችሁ ወይ እኔ በጣም ደህና ነኝ እግዚአብሔር ይመስገን እንግዲህ መጣሁት በነ ብሬክስ ነው እንግዲህ ብሬክስ ትላንትና በለቀቀው በቲክቶክ ሰፈር እንግዲህ አነጋጋሪ ሆኗል ማለት ውጪልኝ ምናምን አይነት ስታይል ራፕ ስታይል ልበለው ምናምን ያው ራፕ አንዳንዴ ምን ሞክር ተብሎ ነጠላም ዜማ እንግዲህ ለመልቀቅ ዝግጁ እንደሆነ አስታውቃለሁ እና ምን የሆንክ ነው እንዴ ምንድነው ማለት እኔ ምን አልገባኝም አንተንክ ወዴት ሰው ልጅ እኮ ያጠፋል ይጣላል ይሳሳታል ከዛ በኋላ ወደ ይቅርታ ጥፋተኛ ከሆነ ይቅርታ ብሎ ወደ አንድ ይመለሳል አይደል እንዴ ጀመር በሽማግሌ ይሄን አክል ቀን ሚያዝ ቀጠሮ አነበረ ሲቀጥል አሁን እየሰራክ ያለው ውጪልኝ ይሄ ይሄ ነገር በኋላ ዋጋ ያስከፍልሃል እሺ እና ወደ ሌላው እንትስ ሳልጋባ በፊት ለመላው ኦርቶዶክስ እምነት ተከታዮች በሙሉ እንኳን ለሆሳና በዓል አደረሳችሁ ኮዲዩም እንኳን የፋሲካ ደርሷል እንግዲህ ዛሬ ሳምንት ነው እንኳን አደረሳችሁ ለወዳለው እንግዲህ በዓሉ የሰላም ያርግልን የጤና የፍቅር የመተሳሰብ የመልካም ነገር ያድርግልን እላለሁ እና በመቀጠል ቀጨብ አድርጌ እንዳያችሁት ቪዲዮ ከስር እንደወጣ ኩሪፍቱ ሄዶ ነበር አይደል እንዴ ሁላችሁም ታቃላችሁ ብሬክስ ከጫላ ጋር ከሚባለው ኩሪፍቱ ሄዶ ነበር ኩሪፍቱ በሄደ ሰዓት የሆነ ፕራንክ ተደርጓልና በዛ ፕራንክ ላይ እንግዲህ ዲጂታል አይታችሁታል እንዴት እንደምትሆን ምናምን ፕራንኩ ላይ ማለት ነውና በዛ ቪዲዮ ብዙ ሰው አድንቆት ነበር እኔ ራሱ ኦ በጣም ትዳሩን የሚወድ ልጅ ነው ኦ በጣም ትዳሩን የሚያከብር ልጅ ነው እንዴት አይነት ዘመን ነው ማለት በዚህ ዘመን እንደዚህ አይነት ትዳር አክባሪ ወንድ አለ እንዴ እንደዚህ ለምሳሌ ጊዜው አየለኝም ብሎ ነው ጊዜያዊ ላይፉን አንዳንድ ሰው ሁሉም ባይባል የሚያሳልፈውና ቢያንስ በቃ እኔ ባለ ትዳር ነኝ እኔ ባለ ትዳር ነኝ ምናምን ሲል በጣም ነበር የተገረምኩትና ለካ ይሁን ተነጋግራችሁ ነው መሰለኛን ፕራንክ የሰራችሁት እንጂ ለምን ያን እውነት ፕራንክ ትክክለኛ ላይፍክ ቢኖር እስከዛሬ ከሚስትህ እንደዚህ አይነት ነገር ድረስ ተነጋግ አትናገራትም ሲቀጥልም እሺ ተፈጠረ ግጭት ምናምን ማይ ሰው ልጅ ይጋጫል ይጣላል ምናምን ነገር ግን እንደዚህ አይነት ቃላቶች አተጠቀመው ነበር ለከ እዛ ጋር የሰራው ፕራንክ ላይክ አንተ እንድትወደድ ያደረከው ፕራንክ ነው ማለት ነው አግቢኝ ስትልክ አግባኝ ስትልክ አረኒ ባለ ትዳር ነኝ ምናምን ይያልከ የነበረው ማለት ነውና በጣም ገረመኝ ማለት ይዛኔ በጣም አድንቄ ስለነበረ ገረመኝ ታቃለህ እንደዚህ አይነት ሰው አትመስለኝም ነበር ማለት ነውና ሌላ ማንነት እንዳለ ራሱ ያሳያል ወይ ደግሞ ያ ፕራንክ ተነጋግራችሁ ከረፍት ከስር እንደወጣ ያው አንተን እንትን ለውቅናው ምናምን ዳስ እንዲያድግ ስለፈለክ ተነጋግራችሁ ሰራችሁት ፕራንክ ነው እንጂ ትክክለኛ ለተዳር ክብር ኖሮ አይደለም ማለት ነው አሁን በሚታደርገው አይነት ሂሳብ ማለት ነው እና መሲስ ካም ድረስ ያው ምንም ያለችበት ነገር አናቅም እሱ በቲክቶክ እየመጣ እንግዲህ ወደ ዘፈኑ ሙጪልኝ የሚለውን ክሊፕ እየሰራ ይገኛል እኔ እንጃ ምን እንደምላችሁ አላቅም እንግዲህ እስኪ ይሁን አሁን የሰራው ክሊፕ ቀንጨብ አድርጌ ላሰማችሁ አብራችሁን ቆዩ አትመላለሽ ሙጪልኝ ከይወት ልቤ ሩቅ ነው በጣም በረሃ ነው ልቡ እንተን አይበቅልበት ውጭለት ካንጀቱ አትመላለሽ አረየር ካባቴ ቆማል ስታካር ጋር የሰንታት ልጅ አላት ነበር ያልከኝ ቆየች እኮ ቆጣች አንተ ብቻ ነህ ያለ ተከተላ ባደርስባት እንኳን ተከተላ ታባቴ ፎሎ ያርካ እዴ ኢተን ስካለበው ድረስ ታፈቅራት አለ በቃ አለቀ ምንድነው ይይ የምትለው አንድ አይደለም ሰባት ልጅ ለምን አይኖራት
በቃ በይቅርታ አልፈ መኖር ነው። ደሳክራ አታስክረን እንጂ ስንት ነው ያሳክረን ነገር አለ። ለ በራሩ ልብ አረዳ አይታችኋል እንግዲህ ልጅ የተናገረ ንግግር ተመችቶኛል ይሌለ ማለት ነው። ሩጥ እሺ ሩጥ እንዴ በጣም ነው የምትወዳት የምታፈቅራት አላለ? ተመችቶኛል አነጋገር አባቴ ይመች ከሰማ ማለት ነው። ይሄ በቂው ነው። ዝም ብሎ እንትን እዚህ ጋር መጥቶ ማውራቱ ተገቢ አይደለም። ሰው ልጅ ይሳሳታል እንትን ይላል መልሶ የወረደ ያሳፍራል። እምነት ታሳፍራላችሁ፣ በጣም ነው የምታሳፍሩት። ይህን አክል ሙሉ ጊዜ ሰውን ማለት ለእኛ ዩቲዩበሮች ችግር የለውም እና ፕራንክ ሆኖ ወደ እርቅ ወዲያው ብትፈቱት ደስ ይላል። ገብቷችኋል? እና ሌላ ማንነት ሌላ አይነት ሰው መሆናችሁን ነው እንግዲህ እኛ የገመት ነው። ፕራንክ አይደለም ሪሊ ነው እየተባለ ይገኛል። ስለዚህ ሪሊ ከሆነ በጣም የምትገርምና አስመሳይ ነህ ለኔ ማለት ነው። ያ ፕራንክ በጣም ነው የሸወደኝ ማለት ነው። ማለት ወይኔ ብሬክስ፣ እኔ ብቻ አይደለሁም በጣም እጅግ በጣም ብዙ ሰው በዛ ፕራንክ ላይ ትዳሩን አክባሪ ነው እስኪባል ድረስ እኔ ባለ ትዳር ነኝ ሲል እንደዚህ አይነት ግምት የሰጡት ሰዎች ነበሩ። እና የተሳሳተ ግምት ነው ማለት ነው። እና እንዳለች የመሲ ጓደኛ እንግዲህ ያ ልጅክ አባቴ እያለ አላደገም በመጀመሪያው ልጅህ ማለት ነው። ስለዚህ ለሮቤል ማሰብ አለብህ አባቴ እንዲል። እውነትም ልክ ናት። እንግዲህ ይቅርታ ብለህ ሮቤልን አስበህ አባቴ ብሎ እንዲያድግ ማድረግ አለብህ። ህፃን ልጅ ከባድ ነው። ውስጡ ላይ የሆነ ነገር አድሮ ካደገ ጸጸት ነው። የእውነት ነው ምለ አንተ አይሰማህም እንዴ? ብዙ ታሪኮች አሉ እኮ ኢቤስ ላይ ራሱ እየመጡ እናት አባታቸውን እየፈለጉ ያ ማለት በድሮ ጊዜ በዛ ሰዓት አባትና እናታቸውን አጥተው ምናምን በሚኖሩ ሰዓት በናፍቆት የተሰቃዩ ማለት ነው። ስለዚህ አንተ ያኛው ልጅህ እንደዛ ሆኖ አድጎ አሁን ደግሞ ይሄኛውን ልጅህ ሮቤል እንደዛ ሆኖ እንዲያድግ ለምን ትፈልጋለህ? ስለዚህ ወዲያውኑ እንደዛ አይነት ደረጃ ሳትደርሱ ነበረ በይቅርታ መፍታት የነበረባችሁ እንጂ አሁን ሞር ደግሞ ይበልጥ ያው እንትን እንዲል እንዲሰራ ብፈልገ ይሁን አላቅም። ውጭልኝ ከልቤ እኔ አልፈልግሽም እባክሽ ዞር በይ ምናምን ምናምን እኔ ምን አገባኝ አንተ የራስ ጉዳይ አይባልም። እና እንደዚህ ወረድክ አትሁን። አሁንም ጊዜው አረፈደም። ተመለስ። ሰላሙን ያወርድላችሁ። ሌላ ነገር አለንም። እሷ ተበድላለች፣ ይቅርታ ጠይቀህ ግን አብራችሁ ብትሆኑ ለልጅ ጥሩ ነው። ለልጅህ ማለት ነው። ለምን እንደሆን ታውቃለህ? ያኛው ልጅህ ያላባት ነው ያደገው። እንግዲህ አባት ማን ነው ሲባል አያቶቹን ወይ እንደዛ ነው የሚል እንጂ ብሬክስ ነው አባቴ አይልም። ያ ቢያንስ ሊሰማኝ ይችላል። አሁንም ሮቤል ደግሞ ብሬክስ ነው አባቴ እንዲል አባዬ ብሎ እንዲጠራ ከፈለግ ይቅርታ ጠይቀ መመለስ ነው ያለብህ። ከእግሯ ላይ ብሬክስ ብሬክስ፣ በእናት ኧረ በእግዚአብሔር ትችያለሽ። አንደኛ ስራዬን ረብሸሽኛል። ፕሊዝ እባክሽ እኔ እናንተ እንሂድ በቃ። ኧረ በእናትሽ በእናትሽ፣ ሰው እያየሽ ነው እንዴ? ትንሽ ሰው እያየሽ ነው አንቺ። እና እንግዲህ ይቅርታ ብለሃለች የመስም ጓደኛ ልክ ናት። ይቅርታ ብለህ ትዳርህን ሰው ኮሜንታተሮች ተመልካች አይመራልህም ትዳርህን። ስለዚህ ተናግራል። አንተ እኔ ነኝ ራሴ የምኖረው ው ወደዛ ብትመለስ እንደኛ ደስ ይለናል። የተንቢም ደግሞ እንግዲህ የተናገርሽው ንግግር አለ ማለት ምንድን ነው ያልሽው? ፕራንኪውን አይሁን በምን እንደምታውቁት እውነት ያው ነገሮቹ እውነት እንዳናረገው ፕራንክ በበዛበት ጊዜ ከባድ ስለሆነ ለዛ ነው እንጂ ልክ ነሽ። አዎ ብሶ እንትን ሊል ይችላል፣ ግን እንትን ስራ ነገራቸው ፕራንክ ሆኖ ስለታየም ሊሆን ይችላል። እና እውነት ከሆነ ደግሞ ልክ ነሽ፣ ፕራንክ ነው ብሎ ስም ማጥፋት ትንሽ ይከብዳል። ግን እንደዛም ሊያስብል የቻለው እንደዛ ማለት ብዙ መበሳጨት የለብሽም። እንዲሰራባቸው ነው ሚዲያ ላይ መጥተው የዘረገፉት እና
ስራ ነገራችሁ ሊሆን ይችላል ፕራንክ ነው ሙር ሊያስ ብለን የቻለው እላለሁ። የራሳችን ነገር ይዘን እንመጣለን። ልክ ነሽ አንቺ ሚዛኒ ያው ትሰሪ ነበር እናቃለን። የዛሬ ማመት የተናገርሽው ንግግር ነበረ ውስጥ አዋቂ ውስጥ ስለምታቂ ሊሆን ይችላል። ነገር ግን እኛም ፕራንክ ሊያስ ብለን የቻለው ያው በጣም እውነተኛ ነገር እውነት ነው ስንል ፕራንክ ነው ስንል እውነት ነው ስለሚሉ ነው። እና ወደ ተመልካቾቼ ለዛሬ ይዤ መጣሁት ይሄ ነበር። የባለፈው ፕራንክ የፕሬክስ በጣም ስለገረመኝ ለካ ውሸት ነበረ ተወዳጅ እንዲሆን ያቀረበው ነበር ለማለት ነው ይዤ መጣሁት። ስለተከታተላችሁኝ ስላዳመጣችሁኝ አመሰግናለሁ። ቪዲዮውን ላይክ ማድረጋችሁ አትርሱ። ለቤቴ አዲስ ይሆናችሁ ሰብስክራይብ ማድረጉን አትርሱ ፈላለው። የበተን መልክቷን ክሊክ በማድረግ አዳዲስ ቪዲዮዎች ስለቅ እንዲደርሳችሁ ሰብስክራይብ አድርጉ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።